ሚኒስትር ነገኛ አዲ ሙፈሪያት ካሚል መነ በርምሳ ቆጳ እና ጅማ ዳወተን ዳወና ከነ ኢረቲስ በረቶኒ በርኖተ ኢሳኒፍ ጥይፈኑ ኪኑን ፍርቱ ሚልካ እና ቦሩ ሆጅቹ ቀቡ ጅደን ሙጠኑ ኢሳኒ በረቶተ መነ በርምስ ቻፍ ከን ቆደን አዲ ሙፈሪያት ይሮቲ ፈየደሙን ቆአቹ ፊ ኩሳ ቢኩምሳ ከንተኤ በርሲሶ ተራ ስናን በረቹን ገረ ሚልካ እና ቲጨኡን ሙርቲሳ ደስ ጅደን አዲ ሙፈሪያት በርኖተ ኢሳኒ መነ በርምሳ ከነቲ ከን ሆርደፈን የሙተኡ መነ በርምስ ቻፍ ኮምፒውተር ኩደን አርጁመኒሩ ትምህርት እንሰጥ የነበረው ትኩረት በርኖታፍ ጥየፈኖ ከኑን በከጉዳ ቀብ አካማ መደን ቴክኖሎጂ ጋዋን እንጅሬፍ ዋን በርባኑ የሮ በርባኔት አርገጁ ኢንቱር ቁልቁልና በርሲሳፊ በረቶተ ግዱቲ ጥየፈኖን ቁብሰቱ ቱር የሮ በቆና ቀምኑቲ ፈየደሙን በረቶተ ወሊንታውን ቋጫ ቱር የሮ ኬን ደቂቃ ተኮ ፍሌ ወሶ እንቂሳስሲን ኢትፈየደማ ቱር መሪ በረቶተ ወሊን ታሲሰኒን በረቶኒ ጥየፈኖ ኢሳኒ በርኖተ ቆፈተኡ አከቀቡስ ዳመኒሩ ቁልፉና የመጀመሪያው በተማሪዎችና በመምህራን መካከል ያለው ፉርቱፊ ጀልቀቢን በረቶታፊ በርሲሶተ ግዱ ወሊት ድፌኝ ጅሩ ዲሞክራሲ አከተይ አብዲን ቀፍ ባኤ ወጀችሁ ፌዲ ኡመታ ጉቱፍ ኢላልቸ ጋሪ ቀባችሁን ቀብዱ ኢሲን በረቶኒ ፈኬኛ ተኡፍ ኦፊፍ ማቲ ኬሰኒፍ ገልመገውፍ ኢላልቸ ጋሪፊ ቶኩማ ቀቦረችሁን ደርገጎታፍ ፈኬኛ ተኡ ቀብዱ በረቶኒስ ሙጥኑ ገሃ አርገቹ ዱበተኒሩ መምህራና በተማሪ መካከል ያለው ግንኙነት በርሲሶታፊ በረቶት ጅዱ ወሊት ድፌኝ ዱራን አገስመራን ቱር ሙጠኖዋን አደሙ ፋሪያት ራርገን ባየ ጋሪዳ ሙጠኖ በላፊ ኒርካካውም ጅሬኝ ቦሮይቲፊ ኡበኖ አርገኔ ጅር